ሰላም ጤና ይስጥልን ውድ የቻናል ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? ሁሉ አማን ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ደህና ነኝ። ከኢቴክ ሚዲያ እንደተለመደው እንግዲህ ዛሬም በተሻለና አሪፍ በሆነ ለእናንተ በሚጠቅም ቪዲዮ መጥቻለሁ። በዛሬው ቪዲዮ የምንመለከተው እንግዲህ የዌልካም ኮርፕስ ፌዝ 2 መቼ ይጀምራል የሚለውን በደንብ አድርጌ ያሳያችኋለሁ ማለት ነው። ምክንያቱም እንግዲህ ይህንን ነገር ይዤ የመጣሁበት ምክንያት በዋነኝነት ብዙ ጥያቄዎች ላይ ወይም ደግሞ ስለ ዌልካም ኮርፕስ ፕሮግራም፣ ስለ ፕራይቬት ስፖንሰር ግሩፕ ፕሮግራም ወይም ደግሞ አሜሪካን በዚህ ሲስተም የተለያዩ ስደተኞችንና አሳይለም ሲከሮችን ስለምትወስድበት ሜካኒዝም ሳወራ ፌዝ 2 መቼ ይጀምራል እያላችሁ በጣም ብዙ ሰዎች ትጠይቁኛላችሁ። ይህንን ቪዲዮ ከመጀመራችን በፊት ሁላችንም በላይክ እንጀምራለን። አዲስ ከሆናችሁ በሰብስክራይብ እንዲሁም ደግሞ ይህ ቪዲዮ ለሰዎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉት። በቀጥታ ወደ ቪዲዮ ይህንን እንግዲህ በባለፈውም በኮሚኒቲ ፖስት ላይ እንደጠየኳችሁ የተለያዩ ጥያቄዎችን አቅርቡና ከኢሲዲሲ ጋራ ወይም ደግሞ አሜሪካን ሀገር ሆኖ ለኢትዮጵያውያን ስደተኞች ስለሚሰራው ኦርጋናይዜሽን ከሱ ጋር ኮሚኒኬት ላድርግላችሁ ብያችሁ ነበር ማለት ነው። እንደነገርኳችሁ በዙም ሚቲንግ ኢንቫይት አድርገው ነበረ። ስለዚህ እነሱ ያቀረቡትን ሐሳብና መረጃ ለእናንተ አደርሳለሁ ማለት ነው። ውድ የቻናሌ ቤተሰቦች በነገራችን ላይ እንግዲህ አሁን ለዚህ ለኢቴክ ሚዲያ አዲስ ሎጎ ሰርቻለሁ ማለት ነው። እንደምትመለከቱት ይህንን ይመስላል ሎጎ። ስለዚህ አሁን አክቲቬት አድርጌዋለሁ። ምናልባት ያው ሎጎ ሲቀየር ሌላ እንዳይመስል ማለት ነው። ስለዚህ ከዚህ በኋላ ኢቴክ ሚዲያ የሚጠቀመው ሎጎ እስከሆነ ጊዜ ድረስ ማለት ነው ይህንን ይመስላል። እንግዲህ ሎጎ እንደምትወዱት ተስፋ አደርጋለሁ። እንግዲህ ያው ቪዲዮውን ስትከፍቱት ምን እንደሚመስል አሳያችኋለሁ። በዚሁ አጋጣሚ የዩቲዩብ ሎጎ ማሰራት የምትፈልጉ፣ የቴሌግራም ሎጎ ማሰራት የምትፈልጉ፣ የዩቲዩብ ባነር ወይም ደግሞ ፊት ለፊት የሚታይ ነገር ማሰራት የምትፈልጉ ሰዎች ኮሙኒኬት ማድረግ ትችላላችሁ። ስለዚህ እኔ መስራት እችላለሁ ማለት ነው። እሺ ወደ ጉዳያችን ስንገባ እንግዲህ በቅርቡ ወይም ደግሞ ጁላይ 12 2023 ወይም ሐምሌ 12 በፈረንጆቹ ማለት ነው ይህ ኢሲዲሲ የተባለው ኦርጋናይዜሽን በአሜሪካን ሀገር ሆኖ ማለት ነው ዙም ሚቲንግ ላይ ኢንቫይት አድርገው ነበር ብያቸዋለሁ። ስለዚህ አሁን እንግዲህ እነሱ ለአጠቃላይ መረጃ የሰጡትን ነገር አቀርብላችኋለሁ። ከዛ ውስጥ ነው እንግዲህ ይህ ፌዝ 2 መቼ እንደሚጀምር የምነግራችሁ ማለት ነው። ስለዚህ ይህንን ስላይድ ከነሱ ነው የወሰድኩትኝ፣ በጥሞና እንድታዩት እፈልጋለሁ። እንግዲህ በመጀመሪያ ደረጃ ኢንትሮዳክሽን ነው የዋሩት። እንግዲህ ኢንትሮዳክሽን ላይ ስለነሱ አሰራር ምን ያህል ጊዜ እንደቆዩ፣ የዌልካም ኮርፕስ ፕሮግራም አላማው ምንድነው፣ ፌዝ 1 እና ፌዝ 2 ፕሮግራም እንዴት ነው፣ ወይም ደግሞ ሪቪው ፌዝ 1 ኤንድ 2 ኦፍ ዘ ፕሮግራም፣ እንዲሁም ደግሞ አጠቃላይ መረጃዎችን ስለ ፕራይቬት ስፖንሰር ግሩፕ ወይም ደግሞ ስለ ፌዝ 1 ስለ ፌዝ 2 አጠቃላይ ስለ ሁሉም ነገር ስለ ሪፊውጂ እና አሳይለም ሲከር ወይም ደግሞ ስለ ዌልካም ኮርፕስ ኦር ፕራይቬት ስፖንሰር ግሩፕ ሙሉ መረጃውን እዚህ ጋር ሰጥተዋል እንደ ኢንትሮዳክሽን ማለት ነው። ከዛ ቀጥሎ እንግዲህ እንደምታዩት 40 years of dedicated service to immigrants and refugees ይላል። ያው ስለ ሪፊውጂ እና ኢሚግራንት ለ40 ዓመታት ያክል አገልግሎት ስንሰጥ እንደነበረ ምናምን ነው የሚያሳየው የነሱን ማለት ነው ኢሲዲሲዎችን ነው። እንደገና ደግሞ እንግዲህ እንደምታዩት ስለ ዌልካም ኮርፕስ ቲም አጠቃላይ ሰዎች እንደምታዩት እንግዲህ ሙሉን ላድርገውና ላሳያችሁ ስላይድ ሾው አድርጌ ማለት ነው። እንግዲህ ሰዎች አሉ የዚህ ቲም ብዙ ሜምበሮች አሉ እንደምታዩቸው እነ ኤልሳቤት ቤንፋይልድ ኮሚኒቲ ኢንጌጅመንት ኤንድ ስፖንሰርሺፕ ማናጀር ናት። ፍሬ ህይወት አራያ፣ ኤደን ገብረስላሴ፣ ቅድስት ኤብኔዘር፣ ደመላሽ ወንድሙ፣ ሉሊት ጳውሎስ እነዚህ ሰዎች እዚህ ቲም ውስጥ ያሉ ናቸው። እነዚህ ሰዎች እዚህ ቲም ወይም ደግሞ ኢሲዲሲ ውስጥ ያሉ ናቸው። ኢትዮጵያን ኮሚኒቲ ዲቨሎፕመንት ካውንስል ማለት ነው። እንግዲህ ስለዚህ ስለሰራው ድጋሚ ማውራት አይጠበቅብኝም። እንግዲህ እንደምታዩት ስለ ፕራይቬት ስፖንሰር ኦርጋናይዜሽን አናውንስመንት ወይም ደግሞ ስለ ፕሬስ ሪሊዝ ወይም በመቼ ጀምሮ ይህ መረጃ እንደወጣ እንግዲህ በዚህ መግለጫቸው ተናግረዋል ማለት ነው። እንግዲህ እንደምታዩት ሪስፖንሲቢሊቲው ምንድነው ወይም ኃላፊነታቸው ምንድነው የነዚህ ኦርጋናይዜሽኖች የሚለውንም ነገር በትንሹ ኢንትሮዲዩስ አድርገዋል ማለት ነው። ከዛ ስንቀጥል እንግዲህ ኢሲዲሲ ኔክስት ስቴፕ አስ ፕራይቬት ስፖንሰር ኦርጋናይዜሽን የሚል ቀጣዩስ ምንድነው የሚለው ነው። እንግዲህ አጠቃላይ እዚህ ጋር እንደምታዩት ሙሉ መረጃውን አስቀምጠዋል። ምናልባት እንግዲህ ኢንተረስትድ ከሆናችሁና ማንበብ የምትፈልጉ ከሆነ አታች አድርግላችኋለሁ ቴሌግራም ላይ ማለት ነው። በማስቀምጠው ሊንክ በቀጥታ እየገባችሁ ማንበብ ትችላላችሁ። እንግዲህ ወደ ዋናው ዓላማ የሚሄደው ወይም ወደ ዋናው ርዕስ የሚሄደው ይህ ዌልካም
ኮርፕስ ፌዝ 2 ዌልካም ኮርፕስ ላይ መቼ ይጀምራል የሚለው ነገር ስለሆነ ወደሱ ነው እየፈጠንኩኝ የሚሄደው ማለት ነው። ይህንን መረጃ ሙሉን ከፈለጋችሁ ግን አታች ስለማደርገው ማግኘት ትችላላችሁ ማለት ነው። ፐርፐዝ ኦፍ ኢሲዲሲ ኢን ዌልካም ኮርፕስ ነው። እንግዲህ ዓላማው ምንድነው? የዚህ የኢሲዲሲ በዌልካም ኮርፕስ ውስጥ ዓላማው ወይም ስራው ምንድነው የሚለውንም እዚህ ጋር አስቀምጧል እንደምታዩት ማለት ነው። ፌዝ 1 ኤንድ ፌዝ 2 ኦፍ ዌልካም ኮርፕስ ይላል። እዚህ ጋር ነው እንግዲህ ዋናው ነገር ማለት ነው። ፌዝ 1 ምንድነው? ፌዝ 2 ምንድነው? እንግዲህ ስለዚህ ነገር ዞሮ ዞሮ አፕላይ የምታደርጉ ሰዎች ሙሉ የሆነ መረጃ ይኖራቸዋል የሚል እምነት አለኝ። ምክንያቱም ያው ብዙ ጥያቄ እያነሳችሁ ስለሆነ ፌዝ 1 የምንለው እንግዲህ during the first phase private sponsor groups will submit application to support and be matched with unknown refugees who have already been approved for resettlement through the United States Refugee አድሚሽን ፕሮግራም። እንግዲህ የዩኤስአርኤፒ የምንለው እንግዲህ እንደምታዩት እዚህ ጋር ዩኤስአርኤፒ የምንለው ይሄ እንደምታዩት ማለት ነው አፕሩቭ ማድረግ አለበት። እነዚህ ፕራይቬት ስፖንሰር ግሩፕ የምንላቸው ሰዎች አፕሊኬሽናቸውን ሰሚት ያደርጋሉ። ከዛ እንግዲህ ሪፊውጂ የሚታወቅም የማይታወቅም ሊሆን ይችላል፣ በኋላ ነው የሚታወቀው። ግን ዋናው ሪፊውጂ መስፈርቱን ያሟላሉ የሚለውንና በዚህ በዩናይትድ ስቴትስ ሪፊውጂ አድሚሽን ፕሮግራም አፕሩቭ ተደርጓል የሚለውን ነገር የሚታይበት ደረጃ ነው ፌዝ 1 የምንለው ማለት ነው። ይሄ ወደታች እንግዲህ ማንበብ ትችላላችሁ። ዘሜን ፖይንት እንግዲህ ምን ማለት እንደሆነ ትረዱኛላችሁ ብዬ አስባለሁ። አንብቡት። ሁለተኛው እንግዲህ ወይም ደግሞ ፌዝ 2 የምንለው ደግሞ the second phase is still being structured and designed by the government። ይሄኛው እንግዲህ የመጀመሪያው ሰሚሽን ነው። ሰሚሽኑ አፕሩቭድ ከሆነ በኋላ ፌዝ 2 ላይ ምንድነው የሚሆነው? ስትራክቸርድ ሆኖ ዲዛይንድ ይሆናል። ይሄንን የሚሰራው ማን ነው? መንግስት ነው፣ ወይም ደግሞ የአሜሪካን መንግስት ወይም ስቴት ማለት ነው። we now must individuals in our community and local resettlement agency are interested in the second phase። ዋናው ፖይንት እዚህ ነው። እንግዲህ እንደምታዩት ኮሚኒቲ እና ሎካል ሪሰትልመንት ኤጀንሲዎች ለዚህ ለሰከንድ ፌዝ ምን መሆን አለባቸው? ኢንተረስትድ መሆን ወይም ፈቃደኛ መሆን አለባቸው ነው። ዱሪንግ ዚስ ፌዝ private sponsor groups can name or identify specific refugees for resettlement and support the team support them after their arrival። ይሄ ማለት እንግዲህ ከዚህ በኋላ ፕራይቬት ስፖንሰር ግሩፖች የሪፊውጂውን በቃ አጠቃላይ መረጃ ያስቀምጣሉ። በቃ ኔም ይሁን ወይም ደግሞ አይደንቲቲ ማንነቱንም ይሁን ስሙን ሙሉ ለሙሉ ይገልጻሉ። መጀመሪያ ላይ ግን ሪፊውጂው አናውን ነው። so we were recently told by WelcomeCorps the second phase will most likely be launched in fall 2023። ዘ ፖይንት እንግዲህ ያው የቀድሞ መልስ ይሄ ነው ማለት ነው። እንግዲህ አሁን ፌዝ 2 እስካሁን ድረስ ምንም አይነት ነገር አልተጀመረም ማለት ነው። ወደ ታች ሙሉ መረጃ ነግራቸዋለሁ በዝርዝር ምን ነገሮች እንደተጀመሩ ፌዝ 1 ላይ ፌዝ 2 ላይ ምን ነገሮች እንደተጀመሩ በደንብ አድርጌ ነግራቸዋለሁ ወደ ታች ማለት ነው። እንሂድ እስኪ። እዚህ ጋር ነው የሚያልቀው። እንግዲህ እንደምታዩት ዌልካም ኮርፕስ ኔክስት ስቴፕ ፎር ፕራይቬት ስፖንሰር ግሩፕ ኢንተረስትድ ኢን ፌዝ 1 ኤንድ 2። አሁን እዚህ ቴብል ላይ እንግዲህ በደንብ አድርጌ አስቀምጫለሁ። እንደምታዩት እነሱም ፕሬዘንት ሲያደርጉት በደንብ አድርገው ነበር ያደረጉት። እንደምታዩት እዚህ ጋር ታይም ላይን አለ። እዚህ ጋር እንደምታዩት ይሄው ታይም ላይን አለ። እዚህ ጋር ደግሞ ኢንተረስትድ ፕራይቬት ስፖንሰር ግሩፕ ኔክስት ስቴፕ የሚል አለ እንደምታዩት እዚህ ጋር። ከዛ እዚህ ጋር ይሄው ፌዝ 1፣ እዚህ ጋር ይሄው ፌዝ 2 አለ። አሁን እንግዲህ ፌዝ 1 ላይ እና ፌዝ 2 ላይ የተሰሩ ስራዎችና ወደፊት የሚሰሩ ስራዎችን የመጀመሪያው እንግዲህ እንደምታዩት ዋች አን ኢንፎ ሴሽን ይላል። እንግዲህ ያው የመረጃ እንትኖችን ማግኘት ነው። እንግዲህ እንደምታዩት ታይም ላይን ላይ እንግዲህ እንደምታዩት ፌዝ 1 ላይ ሃፕኒንግ ነው። ታይም ላይን አሁን ወጥቶለታል። እዚህ ጋር እንደምታዩት ይሄው ሃፕኒንግ ነው ማለት ለፌዝ 1 ሃፕኒንግ ነው ማለት ኦልሬዲ አሁን እየተካሄደ ነው ማለት ነው። ፌዝ 2 ላይ ግን ምንድነው ፕሬዲክትድ ቱ ቢጊን ፎል ኢን 2023 እንግዲህ የ2023 ዓመተ ምህረት ሲያልቅ ነው ተብሎ የሚገመተው። ፎል 2023 ማለት አሁን ለምሳሌ አሁን ጁላይ 2023 ነው አይደል? ወይም ደግሞ ሐምሌ 2023 ነው አይደል? 2023 የሚያልቀው መቼ ነው? ከታህሳስ ወይም ደግሞ ቀጣይ ጥር ላይ ማለት ነው። ኦልሬዲ ቀጣይ ጥር ሲጀምር ወይም ደግሞ ቀጣይ ታህሳስ ሲያልቅ ማለት ነው። እንደምታዩት ይሄኛው ኮምፕሌት ነው ዋቺንግ ኢንፎ አን ኢንፎ ሲስተም ኮምፕሌት ነው ካን ኮምፕሌት ነው ኢስታብሊሽ ዮር ፕራይቬት ስፖንሰር ግሩፕ። እንግዲህ ፕራይቬት ስፖንሰር ግሩፕ መገንባት አሁን ይቻላል። ለየትኛው? ለፌዝ 1። ለፌዝ 2 ግን ካን ኮምፕሌት ነው
yes ካን ኮምፕሌት ነው ይቻላል ግን ኦሬዲ መቼ ነው ቢግን መሆን የሚችለው በ2023 መጨረሻ ላይ ነው ማለት ነው ከዛ ባክግራውንድ ቼክ ማለት እንግዲህ የሚደራጁ ሰዎች ገንዘብ የሚሰበስቡ ሰዎች ለዚህ ለፕራይቬት ስፖንሰር ግሩፕ ማለት ነው አጠቃላይ ያላቸው መረጃ ግሪን ካርድ አላቸው ወይ ፐርማነንት ሬዚደንት ናቸው ወይ ከ18 ዓመት በላይ ናቸው ወይም ደግሞ ይህን መስፈርት ያሟላሉ ወይ የሚለው አሁን መሰራት ይችላል ኮምፕሌት ነው ይሄኛው ግን ፌስ 2 ላይ ግን ምንድነው ዌት አንቲል ዌልካም ኮርፕስ አናውንስ ፌስ 2 ኢዝ ኦፕን ስለዚህ ይሄ አይቻልም ማለት ነው ፌስ 2 ላይ ምክንያቱም አሁን ፌስ 2 በዌልካም ኮርፕስ ምንድነው ተከፍቷል ተብሎ አልተነገረም መቼ ነው የሚከፈተው in the last 2023 እንደዚህ ያላችሁ እንግዲህ ሁሉንም ማየት ትችላላችሁ በዋነኝነት እኔ ልነግራችሁ የፈለኩትኝ ፌስ 2 2023 መጨረሻ ላይ 2023 መጨረሻ ላይ ወይም ደግሞ 2024 መጀመሪያ ላይ ታሳስን ይዞ ኔክስት ታሳስ ማለት ነው ኦሬዲ ኔክስት ታሳስ ከዛ ጥር ላይ ይጀምራል ነው እንግዲህ ሙሉ መረጃውን ከፈለጋችሁ እንደነገርኳችሁ አታች አድርግላችኋለሁ ማየት ትችላላችሁ ሶ አሁን የዌልካም ኮርፕስ ፌስ 2 ጥያቄዎቻችሁ ምላሽ የሚያገኙበት ነው ማለት ነው ስለዚህ እንግዲህ ሌሎችን ጥያቄዎች የጠየቃችሁኝን ጥያቄዎች እንደነገርኳችሁ ሰሚት አድርጌያለሁኝ ስለዚህ እንግዲህ እነሱን መልሶችን አደራጅቼና አስተካክዬ ወደ እናንተ ይዤ እመጣለሁ ማለት ነው ብዙ ጥያቄዎች ስለተነሱ ነገር ግን ለዛሬው ፌዝ 2 መቼ ይጀምራል ለሚለው ይህንን ያህል መልስ ከሰጣችሁ በቂ ነው ማለት ነው እንግዲህ ውድ የቻናሌ ቤተሰቦች አሪፍ መረጃ እንደሆነ ተስፋ አደርጋለሁ እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበር በቀጣይ በተሻለ ቪዲዮ እስከምንገናኝ ድረስ ቻው